የዛሬው የወጌ ርዕስ የካሜራ ዘመን የሚል ነው። ግን እንዲህ እየተፎጋገርን የት ድረስ እንደምንሄድ የምጠይቀው ሹፌር ልጣ እንዴ? ያው ያሳፈረና የት እንደሚያደርሰን የሚያውቀው አኳኋናችን እኮ ይህች ሀገር ወዴት እየሄደች ነው ሳይሆን ይህች ሀገር ከየት እየመጣች ነው የሚያስብለው። አሁን እኛ ሰፈር ያሉት አቶ ዘውገ ልጃቸው ኤንጂኦ አቋቁማለሁ አለ። ለነገሩ ይህ ሀሳብ ሳይከሰትለት በፊት በሰፈሩ መታጠፊያዎች ያሉ ድንጋዮች ላይ ተቀምጦ ሱሪውን የሚጨርስ ጎረምሳ ነበር። እናም ሱሪ ከመጨረስ ሱሪ መሰብሰብ ይሻላል በማለት ጥቂት የተለበሱ ልብሶችን ሰብስቦ አካባቢው ላይ ለሚገኙ ነዳያን ለመስጠት የቴሌቪዥን ጣቢያዎችን ጠርቶ ቢጠብቅ ዝር የሚል ጠፋ። ጣቢያዎቹ እንደው የጠቅላይ ሚኒስትሩ ካሜራማን ሆነዋል። ይኸው የሰበሰበውን ልብስ ታቅፎ ካሜራ በማጣት ሰበብ ደግ የመሆን ህልሙን ሳያሳካ ቀርቷል። እረ ወገን ለታይታ የምንሰራው ነገር በዛ፣ እንደውም ከልክ አለፈ። ስራ እንደሚሰራ ሰው በየቢሮው የስራ ሂደት ኃላፊ አስቀምጠን በፕሮቶኮል ብቻ አለቅን እኮ። ማነህ? ኢትዮጵያ በብዙ ተስፋ በጥቂት ስራ ውስጥ ናት ያልከው ወዳጅ እውነት አለ። አሁን በዚያ ሰሞን ለአንድ ጉዳይ የሆነ ቢሮ ሄድኩ። ሆኖም የስራ ሂደት ኃላፊዋ የያዘችውን ስልክ እስክትጨርስ እኔ ትዕግስት የመጨረስ ነበረብኝና ቆምኩ። ይኸው ልጅ ቲማቲሙን በደንብ አድቅቂው፣ በርበሬው በደንብ ይቁላላ፣ ጨጓራችንን እንዳታቃጥይ፣ አሁን ደግሞ ትንሽ ውሃ ጠብ አድርጊበት ምናምን ስትል፣ ውይ የኔ ነገር ተሳስቼ የማን ኩሽና ውስጥ ነው የገባሁት አልኩና ዙሪያዬን አጣራው። ሴትዮዋ ወጡ እንዳያረባት ስልኩን መዝጋት አልቻለችም እና ተቀምጬ ወጡ ተሰርቶ አለቀ። ስልኩን ልትዘጋ ስትሰናዳ በእጄ ምልክት ሰጧትና የኔ መቤት ጨው ረስተሻል አልኳት። ገላመጠችኝ። ቆይ ቆይ እስኪ አንድ ማንኪያ ጨው ጨምሪበት አልቻት። ወገኔ የዚች ሴት ታሪክ እዚህ ላይ በበቃ እኔም በወደድኩ። የታሪኩ ትራጀዲ የሚጀምረው ግን ቀጥሎ ነው። የመጣሁበትን አስረዳው፣ እያቋረጠች አዳመጠች። ከዚያም አስቸኳይ ስራ ስላለባት ሳምንት እንድመለስ ነገረች። ባጭሩ የእኔ ጉዳይ ከእሷ ቀይ ወጥ አይበልጥም። የህዝቡ ችግር ከባለስልጣናቱ ሆድ አይገዝፍም ማለት ነው። በአባቷ በኩል ተሻግሬ ልስደባት ወይስ ከእናቷ ወገን ልጀምር እያልኩ ሳሰላ ስልኩን መልሳ እየደወለች ይቅርታ ያልጫውን ድስት ላስጥደው ስለሆነ ይውጡልኝ አላለችም? ብዬ አለቆቿን መጥራት አማረኝ። ወዲያው ግን ቄስ ዘመድ ያለው ተኝቶ ይቆርባል የምትለው እናቴ ትዝ ብላኝ በሩን በኃይል ዘግቼ ወጣሁ። ስወጣ ደንበኛ ንጉስ ነው የሚል ጽሁፍ ፊት ለፊት የተለጥፎ ተመለከትኩ። እናም ጽሁፉ ላይ የረሱትን የትምህርተ ስላቅ ምልክት አኑሬበት ወጣሁ። የምንሰራው ሁሉ ለካሜራ ሆነ እኮ ጎበዝ። አሁን መሀንዲሶች የአዲስ አበባ መንገዶች ላይ የውሃ መውረጃ ሰርተው እናያለን። ግን በሞቴ ድፍን ቱቦ ነው እንዴ የምትጠቀሙት? ማለቴ ጎርፉን አያሳልፍማ። የአዲስ አበባ አስፋልት እኮ ከበድ ያለ ዝናብ ከጣለ ከአባይ ወንዝ ጋር ያምታታል። ቱሪስት ማስጎብኘት ይቃጣናል እኮ። ደግነቱ ይህን ያዩ ጎረምሶች አዝሎ የማሻገር ስራ ፈጥረዋል። በእርግጥ የታዘልንበትን መክፈል ያለበት መንግስት ነው። አለዚያ መንገዱን የሰሩትን መሀንዲሶች ጠርቶ አንቀልባ ያከፋፍልልንና እያዘሉ ያሻግሩ። አንዳንድ አዝሎ አሻጋሪዎች ደግሞ የጎርፉ መሀል ላይ ደርሰው ይህን ያህል ጨምሪ አለዚያ ሙረጅ ይላሉ። ያው ይቺን ግን ከመንግስት የኮረጇት ይመስለኛል። ማለቴ አንዳንድ መንግስታት መሀል ላይ ሲደርሱ አመላቸው የሚቀየረው ነገር አለ። እናም ግብር ከፍለንም መንገድ አሰርተንም ለመታዘብ ከፍለንም ጎርፍ መሀል ላይ ታሪፉ እየጨመረብንም የሚቻል አይመስለኝም። ወገኔ ግፍ እኮ ነው የሚሰራብን። እነዚህ የሰጋቱራና የጀሶ እንጀራ የፈለሰፉት ሰዎችማ
እግዚአብሔርንም ራሱን ምን ያመጣል ያሉ ነው የሚመስለው። አሁንማ መንግስት ራሱ ከጀሶ ከዘጋቱ ላይ የሚለው መዝርዝራ ታክቶት እንጀራውን ከባድ ነገር ጋር ቀላቅለው እያለ ማውራት ጀምሯል። ለነገሩ እንጀራውን ከባድ ነገር ጋር ቀላቀሉ ከማለት የባድ ነገር እንጀራ ጋገሩ ማለት ይቀላል። እኔ የምለው ግን ፖሊሶች ስትይዟቸው ጀርባቸው መታ መታ አድርጋችሁ እየሸለማችኋቸው ነው እንዴ የበዙት? እኔ መቼም ስጋቴ የባድ ነገር እንጀራ መብላታችን ሳይሆን ይሄን ባድ ነገር አብላልተው ኒውክሌር እንዳይፈጥሩና ከአሜሪካ ጋር ውዝግብ ውስጥ እንዳይከቱን ነው። መቼም መንግስት ይሄም ችግሮቹን ለመቅረፍ ያቅሙን እየከለከለ ነው። እነመክት የመከልከል ፖሊሲ ቢሉትም አሁን ባለፈው እዚች አዲስ አበባ ውስጥ ሞተር ሳይክሎች እንዳይታዩ የሚል ህግ ወጣ። መክት ይሄ ለመቃወም የፈጠረው ምን አለ? በዚህ አይነት እኮ መንግስት የህዝብ ቁጥር ጨምሯል የሚል ችግር ቢቀርብለት ከዛሬ ጀምሮ እንትን ተከልክሏል የሚል መግለጫ ሊያወጣ ነው። መከልከል ፓራስታሞል መፍትሄ ነው የሚል ማብራሪያም አከለ። እዚህ ሀገር እኮ ሞተር ሳይክል ሳይዝ ቢሮ ቁጭ ብሎ ሆቴል አልጋ ይዞ ሱቁ ተቀምጦ የሚዘርፈው ይብሳል። መዘረፍ እንደው ከእለት ሰላምታችን ጋር ተቀይጧል። ዜና አንባቢዎች ራሱ ህገወጥ ዝርፊያ ላይ የተሰማሩ የምትል ሀረግ ያመጡት ህጋዊ ዘራፊዎች እንዳሉ በአሽሙር ለመናገር እኮ ነው። መንግስት አይዞ የሚላቸው ዘራፊዎችም አሉ። አሁን ባለፈው ጀነሬተር ነጋዴዎች እንኳን ለብርሃነ ፈረቃ ደረሳችሁ በማለት አይደል እንዴ ከበሮ እየደለቁ በእጥፍ ሲቸበችቡ የከረሙት? ገበያው እንዲህ ሰዓት የነደደበት እኮ ህግ በሚደግፋቸው ዘራፊዎች ነው። እኔማ እነሱ ናቸው እኛን ከሱዳን የመጣ ነው ላለው አመጣጣችንማ መጣራት አለበት እንዴ። ሰው በወገኑ እንዲያጨክንማ ያኛው መንግስት በቀን 3 ጊዜ ትበላላችሁ ብሎ እጃችንን በአጃክስ ጭምር አስታጥቦ ራሱ ጥርግርግ አድርጎ በልቶ ሲሄድ ይሄኛው ደግሞ እኛኑ ራሳችንን ለሚበሉን አስረከበና በ21ኛው ክፍለ ዘመን በቀን 3 ጊዜ የመብላትና የማብላት ፖለቲካ ውስጥ ያለች ሀገር። ይኸው ህግ በሚደግፋቸው ዘራፊዎች ተዘርፈን እንጂ ይህን ጊዜ 2 የአባይ ግድብ፣ 1 ከግማሽ የተከዜ ግድብ፣ ሩብ ደግሞ የአዋሽ ግድብ ይኖረን ነበር። ያሳዝናል። እድሜ ልካችንን 1 ግድብ እንገነባለን። በዚህ ላይ ደግሞ ዛሬም የሰፈርና የዘር ጨዋታ ላይ ነን። ዘራችን ተዘርቶና በቅሎ ረሃባችንን ቢያስታግስልን መልካም ነበር። አባቶቻችን ድንጋይ ፈልፍለው አክሱምና ላሊበላን ሲያንጹ እኛ ክቡሩን ሰው የእግዜሩን ህንፃ በድንጋይ ስናፈርስ የሆነ የተጣረሰ ነገርም አለ። ሰው ነገው ይገደዋል፣ ነገውን ያሳምራል። እኛ ነገ መጥፊያ መበታተኛ ካራችንን እንስላለን፣ ለመጥፊያችን እንሞታለን። አብርሃም ሊንከን ስልጣን ላይ በወጣበት ወቅት አሜሪካ የዘር ፖለቲካዋን የዲሞክራሲ ዳንቴል አልብሳ ታጧጡፍ ነበር። እናም የባርነትና የዲሞክራሲ ስርዓት አብረው አለመሄዳቸውን ለማስረገጥ ሊንከን አሜሪካ ግማሽ መላጣ ግማሽ ጎፈሬ አትሆንም፣ ገሚሱ ነፃ ሌላው ባሪያ ሊሆን አይችልም ብሎ በባርነት ላይ ጦርነት አወጀ። ይህ ውሳኔ የአሜሪካ የእርስ በርስ ጦርነት መነሻ ሆኗል። አስገራሚው ነገር ግን በጦርነቱ ጊዜ ነፃ እንዲወጡ የሚታገልላቸው ባሪያዎች እንኳ አሳዳሪዎቻቸውን ደግፈው ሊንከንን ይወጉ ነበር፣ ባሪያነት ተገቢ ነው ብለው። እኛም ዘንድ ጎጠኝነት ልካችን ነው፣ ጠባብነት የኛ ነው የሚሉ ሰዎች መጥፊያቸውን ሲስሉ፣ ጦር ሜዳ አዘጋጅተው ራሳቸው ላይ ሲተኩሱ ሲታይ ታሪክ ቤትን ቤትን ብሎ ራሱን ይደግማል ያስብላል። ሀገሪቱን ፈርዶባት የአዙሪት ሀገር ሆነች። አሁን ለምሳሌ ትናንትናቸውን ኖረው ነገ ውስጥም መወሰን የሚፈልጉ ሰዎች ፖለቲካውን ሲዘውሩት ስናይ እኛ ወጣቶች መጫወቻ ሜዳ መወሰኛ ጠረጴዛ ስናጣ ምን እየሆንን ነው ያስብላል። ትናንት በኢሶን ኢሃፓ ህወሓት በመባባል የጀመራችሁትን ቁማር ዛሬም በእኛ ዘመን እየመዘዛችሁ ስትጫወቱበት ስናይ እረ በቃችሁ፣ ገዳም የሚባል ነገር አለ ማለት ይቃጣናል። የእናንተን ፖለቲካ እኮ ገበሬው እንዲተንትኖታል።
ሁለት እህል ዘራው አላባ ገለባ አንዱን ከደደቢት አንዱን ከአሲምባ ብሎ እኛንም ታሪካችሁን ልታስደግሙን እኮ ነው። መልቀቅ መልመድ አለብን። ተርም ሊኖረው የሚገባው ጠቅላይ ሚኒስቴር ብቻ አይደለም እንዴ? አንዳንዱ እኮ ፓርቲ መስርቶ የሚታገለው ራሱ ስልጣን ላይ እስኪወጣ ነው። አረ ተተካኩ። እኛ ጠጣር ፖሊስ ያዘጋጅቶ መንግስትን ሰንጎ የሚይዝ እንጂ ስንቃሪያ የሚበላ ፓርቲ መች ፈለገ? እኔማ በቀደም የረሃብ አድማ እናደርጋለን ስትሉ አዘንኩላችሁ። የኢትዮጵያ ሕዝብ ይኸው ከኃይለ ሥላሴ ጀምሮ የረሃብ አድማ ላይ አይደለም እንዴ ያለው? ማን ሰማው? አሁን በዚያ ሰሞን ወሰን የቤት ኪራይ አማሩኛል አለና የቀበሌው ሊቀመንበር ወይ የቀበሌ ቤት ይስጡኝ አለዚያ ራሴን አጠፋለሁ ብሎ ደጃፋቸው ላይ በረኪና ይዞ ጠበቃቸው። የቀበሌው ሊቀመንበርም የወሰንን ታሪክና ጥያቄ በጥሞና ሲያዳምጡ ቆዩና ለወሰን መጉላላት መንግስት ተጠያቂ መሆኑን በማመን በአቅራቢያ የሚገኝ ሱቅ መኖሩን ጠየቁ። ወሰንም ግራ ተጋብቶ ቤቱን ከሱቅ ነው እንደሚገዙልኝ ብሎ ጮኸ። ሊቀመንበሩም የለም የለም፣ ልጅ የዘንድሮ በረኪና እንደሆነ የጥራት ችግር አለበት፣ ተስማምቶ ቁጭ ነው የሚለው፣ ገመድ ገዝቼ ልጨምርልህ ነው እንጂ አሉት። እናም ፓርቲዎችዬ ከወሰን ተማሩ፣ ካለዚያ ረሃቧን ጸሎትና ስግደት ጨምራችሁ ሱባኤ አድርጓት። አንዳንዶቻችሁ እኮ በቃኝ የምትሉበት ጊዜ ነው እንዴ? አሁን መክት ፓርቲውን ቀርቶ ቤተሰቡን መምራት ያልቻለ ሰካራም ነው። ይኸው ከተመሰረተ ጀምሮ የፓርቲው ሊቀመንበር ሆኖ ስንት ዘመኑ። ለነገሩ በመክት ተስፋ የቆረጥኩት እንደው ግን ሁለት ዓመት የመምራት እድል ብታገኝ ምን ታደርግበታለህ ተብሎ ስትጠየቅ ህገ መንግስቱን አሻሽዬ የስልጣን ዘመኔን 4 ዓመት አደርግበታለሁ ብሎ የመለሰ ጊዜ ነው። አንዳንዱ እኮ የሰፋውን ስልጣን ይዞ ጨርቅ በመጠቅጠቅ ዳባል በማስገባት ለመሙላት መከራውን ያያል። ኧረ ይህ ስልጣን ለኔ አይሆንም ማለት አይገልም። ሮም በሴኔት ትተዳደር በነበረበት ወቅት ወራሪ መጣባት። ሴኔቱ ተሰብስቦ ሴናትናቱስ የተባለን ገበሬ ባለሙሉ ስልጣን አዛዥ አድርጎ ወደ ጦርነቱ ላከ። ይህ ሰው የተሰጠውን ግዳጅ በድል በመወጣት ወደ ሴኔቱ ቀርቦ በሉ እኔ ወደ ግብርና የምሄድ ነው አላቸው። እንዴ አንተ ባትኖር እኮ ሮም አልቆላት ነበር፣ እባክህ አስተዳድረን አሉት። በፍጹም እኔ የሚዋጣልኝ ግብርናዬ ነው፣ ጠላት ሲመጣ ግን ሀገሬን ለመከላከል ዝግጁ ነኝ ብሎ ወደ እርሻው ተመለሰ። ጎበዝ፣ እኛ ሀገር አንዳንዶቹ ባለስልጣናት እኮ ሰውና አባል ስለሆኑ ብቻ ነው የተሾሙት። እናም የማይሆንላችሁን እምቢ በሉ። ስጋ ለመቁረጥ የለበሳችሁትን ነጭ ጋውን ሰው ካላከምንበት አትበሉ። የማትሰሩበት ወንበርም አቅፋችሁ አትቀመጡ። በጃንሆይ ዘመን አንድ ወቅት ተማሪዎች የመሬት ጉዳይ ይዘው ሰልፍ ይወጣሉ። ያን ጊዜ ፓርላማ ቢጤ ተቋቁሞ ነበርና ቤተ መንግስት ሄደው ጉዳያቸውን ለምክር ቤቱ አቅርበው ሰልፉ ተበተነ። ሰልፉ ተጠናቆ ቤተ መንግስቱ ባዶ ሲሆን የቤተ መንግስቱ ደጃፍ ላይ ይከራያል የሚል ወረቀት ተጽፎ ተገኘ። እዚህ ተሰብስባችሁ ምንም ስለማትሰሩ ቤቱን እናከራየዋለን እንደማለት። ያው እንግዲህ የኛ ሀገር ፓርላማ ያኔ ስራውን ያቆመ ነው። እኛም እኮ ይከራያል የሚል ወረቀት ለመጻፍ እየቃጣን ነው። አረ ፓርላማ ውስጥ ተከራከሩበት፣ ወግ ይድረሳችሁና ወንበር ተወራውሩበት። እንዴ እንቅልፋችሁ የሚመጣው እኮ ቤት ውስጥ ሀሳብ ውርውር ስለማይል ነው። ዛሬም ጭብጨባ፣ ነገም ጭብጨባ፣ ፓርላማውን እኮ ሰርግ ቤት አደረጋችሁት። እናማ አለን ለማለት ፎቶ እንነሳለን እንጂ፣ አለን ለማለት እጃችንን እናወጣለን እንጂ የሌለንበት ቦታ አለ። አሁን የእግር ኳስ ፌዴሬሽን አለ? በሞት ያለን? እኔማ እርግፍ አድርገን ብንተወውስ አልኩ። ኳሳችን እንደው የት መዝሙራችንን ዘምሮ ከመለያየት አላለፈም። ያውም ኳሱ ላይ ዱላ ጨምረንበት ወደ ገና ጨዋታ ቀይረነዋል። በእርግጥ የስፖርት ጋዜጠኞቻችንም ፈርጉሰን እንዴት ማሰለፍ እንዳለባቸው ሲመክሩ ነው የሚውሉት። ፈርጉሰንን ኤፍኤሞቻችንን አዳምጡ በሉልኝማ። አሁን ብሔራዊ ቡድናችን አይበልበትና ከባርሴሎና ጋር የወዳጅነት እንዲጫወት ቢጋበዝ
ፌዴሬሽኑ ስፔን የሚሄደውን ቡድን በሚከተለው መንገድ ያዋቅራል። አምበል የፌዴሬሽኑ ፕሬዝዳንት፣ ተከላካይ የፌዴሬሽኑ ፕሬዝዳንት የበኩር ልጅ፣ አጥቂ የፌዴሬሽኑ ፕሬዝዳንት ሚስት የክርስትና ልጅ፣ አማካይ ለፌዴሬሽኑ ፕሬዝዳንት ውለታ የዋሉ አንዳንድ ግለሰቦች፣ ወጌሻ የፌዴሬሽኑ ፕሬዝዳንት ሚስት። ታዲያ ይህች ሀገር ለአንድ የቤተሰብ አባል በጀት መመደብ ትችላለች? በበኩሌ አትችልም ባይ ነኝ። በዚያ ላይ እንዲህ አይነት ስብስብ ነገ ተነስቶ ክልል ልሁን ማለቱ አይቀርም። ልብስ ሰፊዎችም ሌላ ባንዲራ በመስፋትና ዲዛይን በማድረግ ይጠመዳሉ። ዘንድሮ እንደው በዚያ አያያዛችን ለባንዲራ የሚሆኑ ቀለሞችን ጨርሰንና ባንዲራዎቹ ተመሳስለውብን ይሄ ባንዲራ ኬንያ የሚል ፖለቲካ መጀመራችን አይቀርም። ወገኔ ዘንድሮ እኮ አዳዲስ ነገር ነው ለዓለም እያስተዋወቅን ያለ ነው። ለምሳሌ ካልተስማማን ቀበሌያችን ላይ ራሱ መፈንቅለ መንግስት ማካሄድ እንደምንችል ይኸው ወሰን በዚህ ዜና የልብ ልብ ተሰምቶት እማማርገጫቸው ላይ ይዝታል። የተከራይ መብቴ ስላልተጠበቀ ከአከራይ ስልጣን ሳላወርዳቸው የመጣውበት ክልል እንቅልፍ አይተኛም እያለ እኛ ግን የእንቅልፍ ኪኒን እንዲወስዱ እንመክራለን። እንቅልፍ ያልጠገበ ሰው እኮ ነው ሰላም እየነሳን ያለው። ፖሊስን በየቀኑ ወንጀል ከሚያጣራ ሰዎች ተኝተው ማደራቸውን ቢያጣራ ይቀለዋል። የምር ግን ፖሊሶች እያጣራን ነው በማለት ፈንታ ወንጀሉን የፈጸመው ይሄ ነው ብላችሁ ማጅራቱን የተያዘ ሰው የምታሳዩን መቼ ነው? አንዳንዴ እኛ ራሳችን አጣርተን የምናውቃቸውን ነገሮች እኮ ነው የምታጣሩት። ወይ ደግሞ ወንጀሉን የፈጸመው እከሌ ነው ወይስ እከሌ? 80-20 ላይ ድምፅ ስጡ በሉ። ግን አጣርተን ነው የምናስረው ስትሉ አምነናችሁ ነበር። አሁን ባለፈው የተዘጋው ዶሴን የሚያስንቅ ዶክመንታሪ ሰርታችሁ ስታሳዩን አይ አለ ፖሊስ ትናንትናም ዛሬም ያው የምትል ዶክመንተሪ ደግሞ በእኛ ወጪ እንዲሰራ ስንል በትህትና እናመለክታለን። እናም ወገን ለፊልምና ለካሜራ ያሰጣነውን ትተን በህይወታችን አንድ ጊዜ እንኳን የምራችንን እንኑር። በመጨረሻ ዘመቻው ቢያልፍም ሁላችሁም ዛፍ ትከሉ። ደጋፊዎች ቢያንስ ነገ ቁጥቋጦውን እያሳያችሁ የእኛ ዘመን ፍሬ ትሉናላችሁ። ተቃዋሚዎች ቢያንስ ለመሸፈት ብትወስኑ እንኳ ካለ ዛፍ ከለላ እንዴት ይሆናል? አመሰግናለሁ።